ላችሁ ባለፉት ሁለት ሳምንታት ከፕሮፌሰር ጌታቸው በጋሻው ከመጨረሻው የቀዳማዊ ኃይለስላሴ ዩኒቨርሲቲ ተማሪዎች ፕሬዚደንት ጋራ ያደረግነው ቆይታ ክፍል ሶስት አሁን ይጀምራል እንደተለመደው ጋሽ ጌታቸው ውድ ጊዜን በተለይ ይሄኛው ቀረፃ መንገድ አስበ በማካከል በቆረጣ እንደ ድሮ በወያኔ ዘመን እንደሚባለው በቃ በቆረጣ ምናምን ነው ያስኩ እግዚአብሔር ይስጥልኝ አመሰግናለው ይሄ ቴሌቪዥኑ ተመልካቾች ያለህን አክብሮት የሚገልጽ ስለሆነ በፕሮግራሙ አዘጋጅና ቅራቢ ሊያሳወቀ በናው ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋና ይን አቀርባለሁ ጋሽጌታቸው እኔ መጀጋ መሰግናለሁ ጥሩ ፕሮግራም ነው የመሰለኝ ታሪክን የማቆየት ፕሮግራም ነው የያዙ ነው እና በጣም ብዙ ሰዎች ጥሩ ጥሩ አስተያየቶች ሰጥተውኝ ነበር ምክንያቱም አንደኛ በቃ እንደ ከየት ወደ ዘመኑ ሄዶ በጣም ኢምፓርሻል ሆኖ ዘመኑን ብቻ እየገለጸ ያለበት ሁኔታ ነው ብለው አመስግነዋል ያው እንግዲህ ይህ ምስክር ምስጋና ይድረስ ሌላው እንግዲህ ያቆምነው ነው መጨረሻ በተለያየ አካባቢ ከደርጎቹ ጋር ዘመቻም ቀርተል በተለያዩ ቦታዎች ወደ ምስራቅም ወደ ምናምንም እየሄድ ወደ ደቡብም ስትንቀሳቀስ ነበር ያኔ እንግዲህ በህዋስ ደረጃ ለመደራጀት እዛ ላይ ነበር ያቆምከው ከዛ በኋላ እንዳንተ አይነት እንግዲህ ከነሽ ለቃ ብርሃኑ ባይህ ጋራ ተማሪውን ወክለ የዩኒቨርስቲውን ፕሬዚደንት ሆነ ዘመቻውን ተቃውመህ ማንዴት የለንም ብለ ትምህርት ሚኒስቴር ዶክተር ሀይል ገብርኤል ዳኘ ቢሮ መተ ይህን መልስ ከሰጠ በኋላ በደርግ አይነ ቁራኛ ውስጥ ልትገባ እንደምትችል የታወቀ ነው እስቲ ከዛ በኋላ እንዴት ነው የአዲስ አበባ ቆይታ ከዛስ ወደ ሜዳ እንዴት በዚህ እንጀምር እሺ እንዲሁ ከሰዎች ስላገኘኸው ሀሳቦች ኮሜንቶች ለነገርከኝ አመሰገናለው ከዚህ ጋር ያይዜ ገና ከመጀመሪያውኑ ግልጽ እንዲሆን የምፈልገው እኔ የተናገርኩ ያለሁት ስለ ኢትዮጵያ ተማሪዎች እንቅስቃሴ ነው ስለ ፖለቲካ ፓርቲዎቹ ጉዳይ አይደለም እየተናገርኩ ያለሁት እና በአንድ ወር በሁለት የፖለቲካ ድርጅቶች የተወሰዱ አቋሞች እርምጃዎች በምንም አይነት የኢትዮጵያ ተማሪዎች እንቅስቃሴን ሊያጎድፍ ወይንም ደግሞ ሊያሳምር አይችልም የተለያዩ ናቸው የተማሪ እንቅስቃሴ አንድ ነው የፖለቲካ ድርጅቶች እና ተግባሮች ሌላ ናቸው እና የኢትዮጵያ ተማሪዎች እንቅስቃሴ በምንልበት ጊዜ ከዛ የወጡ ብዙ የፖለቲካ ድርጅቶች አሉ በዜግነት ፖለቲካ የሄዱ ኢትዮጵያ የሆኑ ኢሃፓ አለ መኢሶን አለ እና ሌሎችም ሊኖሩ ይችላሉ ከዛ ደግሞ በጎሳ የሄዱ አሉ ቲፒልፍ ወያኔ ኦነግ እንደዚህ እና እነህ በዜግነት እንግዲህ የሄዱት እርስ በራሳቸውም ባለመስማማታቸውም ባለማለትም ጥሩ ውጤት ሊያስገኙ አልቻሉም በጎሳ የሄዱት እንግዲህ እስከዛሬ ድረስ መጥተዋል ማለት ነው ደርግንም ተክተው እና የኢትዮጵያ ተማሪዎችን ዛሬ ለሚያዩት ነገር ያ የስልሳ ትውልድ የተማሪ እንቅስቃሴ የሚሉ ክሶች እንዲሁ ነገሮችን ያለ ይመስለኛል እና ምናልባት አንተም ጥያቄ ካለ በዛ ዙሪያ ለመመለስ ዝግጁ ነ እንዳው ግን ይሄ ተማሪዎች እንቅስቃሴ የሚባለው ከፖለቲካ ድርጅቶች የተለየ መሆኑ ይገንዘብልኝና ከዛ አይ ልክ ነው አንዱም ያስፈልግም የነበረው ስለ ወረሃ የካቲት ስለሆነ የምናውራው ወረሃ የካቲትን የዛሬ ሀምሳ ዓመት በፊት ይዞ ለመምጣት ለወረሃ የካቲት መከሰት አንዱ ፓርት የተማሪ እንቅስቃሴ ነው እንጂ ሁሉም አደለም መምህራን አለ የወታደሮች አለ የማህበረሰቡ አለ የሃይማኖት ብዙ ነገሮች አሉ ስለዚህ አብዛኞቹ ዛሬ የተማሪውን እንቅስቃሴ ይሄ ሁላ አሁን ኢትዮጵያ ውስጥ ስለደረሱት ችግሮች በሙሉ ተማሪውን ወንጀለኛ ተጠያቂ እንዲያውም አንዳንዶቹ በጣም ጠርዝ በነቀቀ መንገዱ ሁሉ እንዲያውም ግማሹ ጸራ አማራ ነው ይላል ያ የተማሪ እንቅስቃሴን ብዙዎች ከህያፓ ጋር አብረው ይመለከቱታል በሚያም የተማሪ እንቅስቃሴ ከዛ ቀጥሎ ኢሃፓን መጣ ይላል እና ያ የተማሪ እንቅስቃሴ በኢትዮጵያ ትግል ውስጥ ስላደረገው አስተዋጽኦ ሌካቲት ለውጥ ለመምጣት እንደ ተማር ህብረተሰብ እሱም ላይ ብታተኩር የተማሪ ፕሬዚዳንት ስለነበር ከአንተ እንዴት እንደሆናችሁ በእሱ ቢሆን ነው ከአንተ ይሄ መረጃ ብዙ ያስፈልግ ትክክል እኔም እንደዛ እንዲሆን ነው የፈለግኩት እኔ ራሴ ወደ ፖለቲካው ወይ ወደ ፖለቲካ ድርጅትም የሄድኩት በተማሪ እንቅስቃሴ ብዙ ለመግፋት ስላልተቻለ የተነሱ በተማሪዎች የተነሱ ብዙ ጥያቄዎች አሉ የህዝብ የዴሞክራሲያዊ ጥያቄዎች የኢኮኖሚ ጥያቄዎች ባህላዊ ጥያቄዎች እነ ሁሉ አሉ እነኝን የተማሪ እንቅስቃሴ ግቡ ሊያደርሳቸው እንደማይችል ስናውቅ ነው ወደ ፖለቲካ ድርጅቶች የሄድ ነው እኔ ወደዛ ሄድኩት እና በዛ የተማሪውን እንቅስቃሴ አስወቅሶ በፖለቲካ ድርጅቶች በኩል ያደረግ ናቸው ጥሩ በጎ እና መጥፎ ነገሮች ለማለት ነው የተማሪዎች እንቅስቃሴን ምንረዳው በመላው አለም ነው ግማሹን ለምን ይሄን ምን ፕሮግራም ይዛችሁ ነው ምን ልታደርሱ ነው መንግስት ቀይራችሁ ምን ልትሉ ነው የሚሉ ነገሮች የሚያነሱ ሰዎች አሉ የተማሪ እንቅስቃሴ የፖለቲካ ግብ ኖሮት መንግስትን ለመተካት የሰራ አይደለም የፕሮግራም አውጥቶም አይደለም በህብረተሰብ ውስጥ ያሉትን የኖሚ ነው እና በ1968 እንደነበረው ሱርአት ዘወልድ የነበረ የተማሪ እንቅስቃሴ ይሄ ነው እና የኢትዮጵያ ተማሪዎች ከዓለም ተማሪዎች ተለይተው ዝም ብሎ የሚተኙ ደደቦች አይደሉም ከሁሉ የህብረተሰቡ ክፍል ይወጣሉና እና ከሚመጡባቸው ክፍሎች ሁሉ ያሉትን ችግሮች ያውቃሉ እነኛን አምጥተው በዛ በተማሪው መድረክ ላይ እነኛን ይነጋገራሉ የጋራ እንደ መፍትሄ ሊሆኑ የሚችሉ ጠቋሚ ሀሳቦችን ወር ይሰጣሉ መልካም መንግስት ቢኖር ኖሮ ይህን ያዳምጥና ወይም በእንደዚህ አይነት ነገሮች ላይ ህብረተሰቡ እንዲወያይ የፖለቲካ ምህዳሩን ሰፋ አድርጎ ሀሳቦች እንዲፈልቁ በማድረግ ጥሩ ውጤቶች እንዲገኙ ማድረግ ሲኖር ሲገባ ዝም ብሎ ተማሪውን መደብደብ ማሰር ከትምህርት ማፈናቀልን እንደ ዘዴ መንግስት የሆነ ማያስፈልጉ ችግሮች እና ዝግጅት ያልተደረጉባቸው ደረጃዎች እንዲደረሱ ተደርጓል እና ኢትዮጵያ ተማሪዎች ትምህርት ለሁሉም ሲል ወንጀሉ ምን ላይ ነው ጤና ለሁሉም ሲል ወንጀሉ ምን ላይ ነው ዳቦ ለተራበ ሲል ወንጀሉ ምንድን ነው የሃይማኖት የፆታ እኩልነት ይኑር ሲል ወንጀሉ የት ላይ ነው መሬት ላራሹ ሲል ወንጀሉ የት ላይ ነው እና የሁሉም ብሔሮችም ደግሞ መብት ባህል እንዲጠበቅ አብሮ እንዲያድጉ እኩልነት ይኑር ሲል ወንጀሉ የት ላይ ነው እና እነህ መጠየቅ ያለባቸው መንግስት ደግሞ ለነህ በጎ መልስ መስጠት ያለበት ነው እና ዝም ብሎ እነህ ዛሬ የሚወነጅሉት የነማን ልጆችም እንደሆኑ እንዲሁ በአጠቃላዩ ለመገመት ይቻላል እዚህ ላይ አንድ አንድ ወንድሜን ዶክተር ብርሃኑ አለማየውን ለማንሳት ፈልጋለው እንደዚህ ለምንድን ነው እንደዚህ የሚሆነጅሉን የተማሪውን ያን ትውልድ ምናምን ነገር ብዬ ኔ እንዲ ተገርሜ ስጠይቀው አንተ እስካሁን ያልገባህም እንዲ ይላለ ምነው አልኩት የማን ልጆች የማን ናቸው አልኩት እነኝህ እኮ በደርግ ጊዜ ያደጉ በወያኔ ጊዜ ያደጉ ናቸው ፀረኛ የሆኑ ኃይሎች ያሳደጓቸው አባቶቻቸው ልክ እንደዛ በአድርባይነት በነኛ ስርዓቶች ውስጥ የኖሩ ስለኛ መጥፎ እየነገሯቸው ይሄን ነው የሚከተሉት እንጂ ለማሰብ እኮ አልቻሉም ቆም ብሎም ለመጠየቅ አልቻሉም ብሎ ሲለኝ በጣም እውነትም ጥሩ መልስ ነው የሰጠኝ እና በዛ አሁን ትልቁም ነገር እሱ ነው አንድም ሞዳጅ እንደዚህ ቤልጂካ ሊ ጀርመን ያለ አለ ስታይቆ እነዚህ እኮ ልጆች የመኢሶን ልጆች የኢሰፓ ልጆች የወታደር ልጆች እዛ ሆኖ ጠቅላላ ስለ ኢሃፓ ባት የእነሱን ጥፋት ኢሃፓን በመወንጀል ይታጠቡ የነበሩ ያንን የደም ጎልፍ ያንን ኃጢአታቸውን እጃቸውን የሚታጠቡት ኢሃፓን ወንጀለኛ በማድረግ ስለነበር ከእነዚህ ልጆች ከዚህ የተሻለ ነገር ብዙ ሊጠበቅ አይችልም የሚገርመው ነገር ትምህርትም ያለወጣቸው እውቀትም ያለወጣቸው ንባብ እንደሌላቸው ማስረጃ ነው የሚያነቡ ልጆች ቢሆኑ የአብዮት ታሪክ የማርኪዝም ታሪክ የአለም ተማሪዎች ቃሴ ታሪክ ያዩ እንዲህ አይነት ድምዳሚ ላይ ሊደርሱ እንደማይችሉ በእርግጥ መናገር ይቻላል ይሄ ደግሞ ኢትዮጵያ ተማሪዎች ያደረጉት በኢትዮጵያ ውስጥ ብቻ አይደለም ይሄ ይላል ተማሪው በአለም ዙሪያ ወጣቱ ትውልድ ነው እንዲሁ መሰረታዊ የዲሞክራሲና የለውጥ ሀሳቦችን የሚያመጣውና ህብረተሰቡን የሚቀሰቅሰው በዛ እንግዲህ ዴሞክራሲያዊ ሀገሮች ሲሆኑ የፖለቲካ ፓርቲዎች አሉ እነሱ እነኛን ሀሳቦች እየወሰዱ እያነጠሯቸው በደንብ እያስተካከሉ የፖለቲካ ፕሮግራሞችን ይተገብሩባቸዋል የኛ ሁኔታ ሊያነን አልፈቀደም እና ይልቅ ችግሩ ዛሬ ላለንበት የኢትዮጵያ ተማሪዎች አይደሉም ምክንያት የነበረው ስርዓት ነው የኃይለሥላሴ መንግስት ከ1953 የነ የነግርማሜ መንግስቱ ነዋይ ጊዜ ጀምሮ ዴሞክራታይዝ ቢያደርጉ የፖለቲካ ፓርቲ በአገሪቱ ቢያድርግ ለእነሱም ለገዢ መደቡ ራሱ ጥሩ ነበር አማራጭ ሀሳቦቻቸውን እያስተካከሉ ስልጣን ላይ ለመቆየት የሚችሉ ነበር ጥሩ ነገሮች ቢያደርጉ ወይም ሀሳቦች ተወዳድረው ጥሩውን ህዝብ ይዞ ሊሄድ ይችል ነበር ግን እንዲህ ፍና አድርገው ሲሉ በመሃል እነሱን ያጠፋ ወታደራዊ መንግስት መጣ ይሄና እኛም የኢትዮጵያ ተማሪዎችም በጣም ተጎዱ በዛ ለለውጥ ተሰልፈው እንደገና የመጣው ወታደር እነሱንም ጨፈጨፈ የተማሪ እንቅስቃሴ እንኳ አበቃ በዛ ጊዜ ይሄ ነው እንዳው እኔ ተማሪ የስልሳውን ትውልድ ክሪቲክ የሚያደረጉ የሚተቹት ራሳቸውን ከማስገመት ትንሽ ቢያነቡ የሌሎች አገሮች ተማሪዎች እንዴት ነበሩ በአለም ዙሪያ ያኔ ደግሞ አፍሪካኖች የአፍሪካ አገሮች ከኮሎኒ ነፃ እየወጡ እና ጥሩ ጥሩ መሪዎች እንደ ኳሚ ንክሩማ እነ ጁልየስ ንሬሬ ሚልተን ኦቦቴ እነ ፓትሪስ ሉሙምባ የሚመጡበት ነው እና ያ ከኛ እድሜ በጣም አይለዩም በዛን ጊዜ አስር ዓመት ልዩነት ቢኖር ነው እና በጣም ብሩህ ነገሮችን በአፍሪካ ላይ ብሩህ ብርሃን ይበራ የነበረበት ጊዜ ነው እና የኛም እንደዛ እንዲሆን መመኘት ያስመሰገነናል እንጂ አያስወቅሰንም እስቲ እዚህ ጋር ጋሽ ጌታቸው በአንተ አስተያየት ቅኝት አሁን እንግዲህ በደረስክበት እድሜ ላይ ብዙ ኤክስፒሪንስ አልፋል ከወጣትነት እንግዲህ በጉልምስናን ምስና ወደ እርግና እየመጣ ባለበት ይሄ የተማሪዎች ንቅናቄ አስተያየት ቢሰጥበት ሂስ ቢደረግ በምን መንገዱ ነው ትላለ በገዛ በአባላቶቹ ለምሳሌ እንደ አስተያየት ቢሰጥበት እዚህ የተማሪ እንቅስቃሴ ችግር ይሄ ነበር በእንዲህ አይነት ሁኔታ ልትል ነገሮች አሉ እንግዲህ የተማሪው እንቅስቃሴ በበለጠ ይመራ የነበረው በቡድኖች የተለያዩ ቡድኖች የተለያየ አላማም ያላቸው ወይንም ደግሞ ተመሳሳይ አላማም ካላቸው አብሮ በአንድ ሊሄዱ አይችሉም ምክንያቱም ያለው የሰኪሪቲ ሁኔታ መጽሐፍ ለማንበብ ችግር ነው እና መጽሐፍት አሁን ነኝ ግራዘመም መጽሐፎችን በጋዜጣ ለብደን ነው እና ለማ በገበያ ብለን በጃ ኪሳችን ሴኩሪቲ ቪዘን ቢይ ምንድን ለማ በገበያ መጽሐፍ ነው እንላለንስ ነው ዘመንም ጥሩ ነበር እና ነጻነት ስላልነበረ ነጻ ውይይት ለረጅም ጊዜ ሊካሄድ አልቻለም እና ቡድኖች የየራሳቸው ሀሳብ እንዲገዛ ለማድረግ ነው ሽኩቻዎች በየራሳቸው ውስጥ ያደርጋሉ ጠበብ አድርገው ለመያዝ ይሞክራሉ ሀሳቦችን እና ደግሞ ተቃዋሚ ሀሳቦች ብዙ እንዳይሰሙ ያለ ነገር ነው ሁሉም ለማፈን ይሞክራል አንድ ነው ሌላኛው የግለሰቦች ላይ አምልኮት የታወቁ ጥሩ ተናጋሪዎች አሁን ለምሳሌ ብራነ መስቀል ከተባለ ተማሪ በሙሉ በቃ ተነስቶ እጅ ነስቶ የሚቀበል አይነት ነገር ነው የሚሆነው እና ሰውነቶች የፖለቲካገጽታ ግንባታ ነበር የገጽታ ግንባታ እና እንደነኝ እነኝ አይነት ነገሮችን ነፃ የሀሳብ ፍሰቶችን ያግዳሉ በቡድኖች መከፋፈል በቡድኖች መሻረቅ ሌላኛውን የማፈን ነገሮች ይኖራሉ እንግዲህ ጉልበት የለ ይሄ ዝም ብሎ በተጽዕኖ ነው እንጂ እና እኔ በበኩሌ የተማሪው እንቅስቃሴ ሆም ብሎ ያጠፋቸው ነገሮች አሉ ብዬ ምላቸው የሉ መንግስት መቀየር እንዳለበት አምነናል ከሞላ ጎዳል ዘውዳዊውን ስርዓት የሚደግፉ ሀሳቦች በተማሪው እንቅስቃሴ አካባቢ አልነበሩም እና መቀየር እንዳለበት ሁሉም ይስማማል እንዴት ይቀየር ምናምን ለሚሉ ብዙ የሀሳብ ግልጽነቶችን ለማግኘት መድረኩ አልነበርም ጥቂቶቹ ያሰቡ ያነበቡ የሌሎችን ተመክሮችን የሚያገናዝቡ አምጥተው ስብሰባዎቹን ዶሚኔት ማለት በቃ የበላይ ነት ሀሳብ ይዘው ያስኬዳሉ ይሄ አለ ይህን ለምን አደረጉ ለማለት አይቻልም ምንጊዜም አሁን አንተ የምታምነው ነገር እንዲሆን ተፈልጋለ ተከራክረ ለማስረዳት ትሞክራለ ያን የሚጻወረረውን ሀሳብ ጥሩ አይደለም ብለ የተውኮ ወይም የምትቃወመው ነው እና ለዛ ሲምፓቲ ወይም ለዛ ሀዘኔታ አይኖርህም ግን ለመሰማት ደግሞ እንዳይታገድ ጉልበት የለ እንግዲህ ማንም ሌላኛው ላይ በጉልበት የሚጫነው ነገር የለም እንዲያው ተማሪዎች ማል ትንሽ ቡጢ ምናምን የተቀያየሩባቸው ጊዜዎች ካሉ በግል ደረጃ ከስብሰባ ውጭ ምናምን እንደዚህ ካልሆኑ በስተቀር ሬሊ የሚጠቀሱም ብዙ የሉ እና እኔ እንደ ማንኛው ወጣት ህብረተሰብ ቤትም ሀገር እንደሚገኝ የኢትዮጵያ ወጣቶች የኢትዮጵያ ወጣቶች ተማሪዎች ናቸው እነህ ለሀገራቸው ለህዝባቸው ጥሩ ናቸው የሚሏቸውን በአብዛኛው ግራ ዘመም ያንን ሀሳብ ለማንገስ ሞክረዋል ሌኒን ማኦሴቱም ያው ካርማግስ እንደዚህ ነህ ማጥናት እነህን ብዙ መናገር እንግዲህ ያለ ነው አንድ ነገር አለ የተማ አሁን ጥሩ አነሳህል ወደ ፈለግኩት ጥያቄ መጣልኝ ከቃላቴ ነው ቀድሞ ሀሳቤን የተረዳው አብዛኛው የተማሪ እንቅስቃሴ ውስጥ የነበራችሁ ወጣቶች ማጠቃለል ከተቻለ ግራ እና ሶሻሊስታዊ አመለካከት የነበራችሁ ናችሁ በዚህ ላይ ሌላ አይነት አማራጭ እንዲኖር እድል አትሰጡም ነበር ይባላል ለምሳሌ በእናንተ የተማሪዎች ንቅናቄ ጊዜ ሱዳን የኮሚኒስ የሶሻሊስት ፓርቲ አለ የሊብራል ፓርቲ አለ የሃይማኖት ፓርቲ አለ የተለያየ ነገር ነበር ወደ መልቲ ፓርቲ ሲስተም ሊወስድ የሚችል ጥንስሱ በቀጥታ በአንድ ነገር ላይ ብቻ እንዲሆን ያደረገው ነገር በኋላ ለተከሰቱት ችግሮቻችን አስተዋጽኦ አላቸው ብሎ የሚናገሩ ሰዎች አሉ እዚህ ላይ ምንትላለ ምክንያቱም ዩኒቨርሲቲ ውስጥ የነበረው አንድ አመለካከት ነው እና ጽሁፎቹ ብርሃነ መስቀል ጌታቸው ረዳ አንዱ ማዊስት ነው አንዱ ሌሌኒስት ነው ሶሻሊስታዊ አመለካከት ነው ያላቸው ሌላ አይነት አመለካከት ለድሉም እንዲመጣ አይፈለግም ነበር ለመድረግ ይሄንንስ እንደው ምንትልበታለን ኦኬ ጌታቸው ረዳ አልነበረም ጌታቸው ማሩ ማለት ነው ማሩ መግለጫ ስላበዛ ነው እሱ ይህን እንግዲህ እውነት እንዴት ለማለት እንደምችለው አላውቅም ምክንያቱም ሁላችንም የምና የወደድነውንና ያመንበት እንዲነግስ ነው የምንፈልገው እና ያንን ነው ይዘን ሄድ ነው ግን አማራጭ ሀሳብ አለን የሚሉት ደግሞ ደፍረው ለመውጣት አለመቻላቸው አንድ ነገር ነው እንግዲህ እነሱ ይጠየቁ እንጂ እኛ በዛምናምንበትን አርገናል ይ ጥሩ ጥያቄ ነውቸው እንዲያም ምን ይላሉ አሁን አንዳንዶች በሜዲያ ላይ የቀረቡ ሁሉ ልኝ ጽሁፍ የዚህ ብሔር ብሔረሰቦችን በሚመለከት ኢትዮጵያ ብሔር እስር ቤትነችን ስጠኝ በ1969 በፈረንጅ ያቀረበውን ጽሁፍ በሚመለከት ፈረንጆች ጽፈው ሰጥተዋቸው ሲአዮች አሜሪካኖች ነው እንጂ ተማሪዎቹ ቅጥረኞች ናቸው ይላሉ እንግዲህ ቅጥረኛ ከሆነና ዶላር ይሰጥ ከነበረ ልታገኝ የምትችለው አንዱ ፕሬዚዳንቱ ና እንዴት ነው እንዲህ አይነት አስተያየት በድፍረት የሚሰጡ ሰዎች ላይ ምን እንግዲህ አሉ እንደነኛ አይነቶች እኔ እንጃ ምን አይነት ሰዎች እንደሆኑ የዋልልኝን ጽሁፍ በእርግጥ ሁለት አቀራረቦች አሉ የሚገለጹበት ዋልልኝ ያንን ሲያቀርብ እኔ አስራ ሁለተኛ ክፍል ተማሪ ነኝ ማርያም ነው ያለሁት አዳራሽ ውስጥ ሆኜ አዳምጫ እና ለብዙዎቻችን አዲስ ነው ከበድ ያለ ነው ብለናል እና ከዛ የሚቀጥለው ነገር እንግዲህ ምንድነው እኛም ቶሎ ለመረዳት ሄደን ተመሳሳይ ጽሁፎችን ፈልገን ማንበ የስታሊንን ናሽናሊቲስእንደዚህ እንደዚህ ማንበቅ ወደዛ ነው ምንሄደው እንጂ ይሄ ትክክል አይደለምና እሱን አንቀበል ከሚል አልተነሳንም ራዘር ተረድተን እኛም እኩል ለመራመድ መቻልን ነው በዛ ጊዜ የምታደርገው እና ውይይ ሲነሳ አላዋቂ ሆነም ላለመታየትም በዛን ጊዜ እንግዲህ ከኛ የበለጠ ያደጉ የተማሩ ያንን የሚቃወሙ ሰዎች መኖር ነበረባቸው ምንም አሰማ በመንግስት ደረጃ በአዲስ ዘመን ጋዜጣ ያን ትዝ ይለኛል የያዕቆብ ወልደ ማርያም የኢስት ፓሮት ናቸው እነዚህ ምናምን ይሉ ያቆብ አብረን እንሰራ ነበር ወዝ ማ ኤዲተር እና አሁን በቅርብ አለፉ አረፉ አረፉ እና እነሱም እነሱ እንግዲህ ይጽፉ ነበር እና ያኔ ደግሞ አዲስ ዘመን ያው የመንግስት አፈቀላጤ ነው ብለን ነው ልሳን ነው ብለን ነው የምናየው እና ከዛ የሚመጡ ሀሳቦችን እኛም በደግ አንመለከትም ግን ከእንደዛ አይነት እነሱ ደግሞ ቀጣዩ ውይይቶችን የሚያስኬዱ አይደለም አሁን ለምሳሌ እዛው አዲስ ዘመን ላይ በቃ አቶ ያዕቆብ ያንን በሚጽፍበት ጊዜ ለዛ መልስ የሚሆን ነገር ከተማሪዎቹ ወይም ከነዋለልኝ እና ከቡድኑ እንዲቀርብ ቢያደርግ ናሄራልድ አይወጣም ነበር ተሞክሯል እና ዮሐንስ ስባቱ ጽፈዋል ሃመስቀል እንዲወጣ አልተፈለገም ይታይ እንግዲህ በንደዘነት ሁኔታ ውይይት ለማድረግ አይቻለም ጥሩ ሀሳብ የነጠረ ሀሳብ እንዲወጣ ለማድረግ አይቻለም ሁሉም በየራሱ መንገድ ነው አዲስ ዘመን የመንግስትን ተገን በማድረግ የፈለገውን ይጽፋል በኛ ላይ የፈለገውን ቅጽል ይሰጣል ግን ያ እውነት አይደለም ኋላም ከቀጠለው የፓርቲ ትግሎች እንደምትረዳው የአሜሪካ ከኢትዮጵያ ወጣቶች ወር ግራ ኃይሎች ጋር አንድም ጊዜ አልተሰለፈም ኢዲዩን እና ኢፒዲኤ የሚባሉትን እነሱ እነሱን ነበር የሚደግፉት እንጂ ግራውን ሀይል አልደገፉም ስለዚህ ምንም ዝም ብሎ ስም የማጥፋት ነገር ነው እና ያለማወቅ ውጤት ነው እስቲ ጋሽ ጌታቸው ወደ አውሮፓ ልውሰድ አንተና አቦማ ምትኩ የተማሪዎች የዩኒቨርሲቲውን ማህበር ወክላችሁ ወደ አውሮፓ ሄዳችሁ አውሮፓ ሄዳችሁ ስብሰባው እንዴት ነበር እነማን ነበሩ የስብሰባው ተካፋዮች በኋላ መይሶን እና ተብሎ የመስራቾቹ ሰዎች ያኔ እዛ ላይ እንደው ኢንዲኬሽን ነበር ምልክት ጠቋሚ ነገር ነበር በመስመር ልዩነት እንደሚመጣ ያኔ ከነበሩ ሰዎች ጋር ሲስለሱ እናውራ አቴንድ ያረከው ነገር ስለሆነ ማለት ነው እሱ ግልጽ ነው በግልጽ የመኢሶን እና የሀፋ መስመሮች በዛ በአለም አቀፍ የኢትዮጵያ ፌዴሬሽን ላይ ታይቷል በቦታው ላይ የነበሩት እነማን ናቸው በምትልበት ጊዜ በመኢሶም በኩል ዶክተር ሀይሌ ፊዳ ዶክተር ነገደ አቶ አንዳርጋቸው አሰግድ ዶክተር አማረ ተግባሩ አቶ ደረጃ አለማየው አሁን ዶክተር ደረጃ አለማየው ዶክተር ከዛ አሉ ሌሎች እንደዚሁ በቃ ዋና ሪሊ የመኢሶ ኮር ቡድን የምትለው እዛ ጉባኤ ላይ ነበር ዶክተር ተረፈ ወልደ ጻድቅ ኔዘርላንድ የነበረው ምናምን ዶክተር ተረፈን አላስታውስም በዛ ላይ ምናልባት ያ ደግሞ እንግዲህ የካቲት አብዮት ተነስተዋልና ወደ ሀገር ቤት ውስጥ እነሱም ማስገባት ጀምረዋል እንዳሁም ረ ከአስታወስኩኝ ተርፈ የትምህርት ሚኒስቴር ሆነው ነበትምህርት ሚኒስቴሩ ያ እና እኔ ወደዛ ከመሄዴ በፊት እሳቸው የትምህርት ሚኒስቴር ሆነው እዛ ሄጄ ከእሳቸው ጋር ኔጎሽት ተዋውዬ ነበር በዚህ ባቀረብ ናቸው ጥያቄዎች ላይ የዩኒቨርሲቲ ተማሪዎችን ነፃነት ወይም የተማሪዎችን ድርጅት ቢመለከት እና ስለዚህ እዛ ስብሰባ ላይ አልነበሩ ግን ነበሩ በሳይድ በዋናነት እያሱ አለማየው እያሳለማየ ነበር ገዛኝ እንዳለ አብረው ያኔ ከአሮፕላን ጠልፈው ከወጡት ውስጥ ከዛ በቅርብ ጊዜ አረፈች አበበች ከበደ ጋቬራ ነው የምትባለውአበበች ጉቬራ ምትባል እሷ መላኩ ተገኝ ዶክተር መላኩ ተገኝ በዋናነት እነኝት ቁጥር ተስፋ የደረሳ ነክፍሉ ታደሰ አልነበሩም ኖ አልነበሩም እነሱ ያኔ ተመልሰዋል ወደ ኢትዮጵያ ስብሰባ ጉባኤ በርሊን ሲደረግ እነሱ አዲስ አበባ ገብተዋል አሁን ለምሳሌ ታደለች ሀይለ ሚካኤል ስብሰባው ላይ አንተና አቦማ ንግግር አድርጋችሁ ጽሁፍ አቀረባችሁ እንዴት ነበር ስብሰባው የተፈላጋችሁበት አላማ ምን ነበር ዛሬ አልገመቱም እንገኛለን ብለው ብዙ የእኛም መገኘትም ፋሲሊቴት ያመቻቸው የጀርመን ቻፕተር ወይም ክንፍ ነው በተለይ ኮለኖች አቶ ንጉሴ መንገሻ እና እነሱ ናቸው ትኬቱንም የገዙት እና የላኩልን እንድንገኝ ያደረጉት በምንገኝበት ጊዜ በጣም የሚያስግ ነው እኛ የደረስንበት ቦታ እና ይመጣሉ ተብሎ የተወሰነው ቦታ አንድ አልሆነም እኛ ስንደርስ የሚቀበልን የለም እና ቦማ ስንደርስ እነሱ ሌላ ቦታ ይጠብቁናል ብናይ ብንፈልግ ማንም የለም እንዲህ አይነት መጠፋፋት ሊፈጠር እንግዲህ የኢንፎርሜሽን እንደዛሬ ዛሬ ወይም የቴክስት ከቤት ከወጣ ያው የቤት ስልክ ላይ ነው እና ሰው ከወጣ አስቸጋሪ ነው ብቻ እንዴት እንደሆነ አናውቅም የሚገርምህ ነገር ልንገር እዚህ ላይ በቃ የሚቀበለን የለንም አለ እኛ አንድ አድራሻ ብቻ ነበር ያዝናት ከኛ በፊት ኤዙኤ የኢትዮጵያን ስቱደንትስ ዩኒየን ን ዩሮፕ ስብሰባ ተካሄዶ ነበር አንድ ስቴዲየም ውስጥ ነው የተካሄደው አሁን የሚቀበለን ሰው የለም እና ትንሽ ግር ስላለን ከዛ ወጣን እና እዛው ኤርፖርት ኢንፎርሜሽን ጠየቅን ይሄ አዳራሽ የት ነው የሚገኘው እንዴት ይካሄዳል ብለን ጠየቅን ነገርውን እና ታክሲ ይዘን ሄድን እዛ ስታዲየም እዛ ስነሄድ ጠባቂዎቹ እዛ የነበሩት ስብሰባ እዚህ ተካሄደው ነበር እና እኛ እነሱ ጋኖ የመጣ ነው እና አፋርጉን አገናኙ ስንላቸው ሄደው ከውስጥ ያም ቦታ የፈርሞ የተከራዩትን ሰዎች ስም አገኙና ለእነሱ ደወሉላቸው ደወሉላቸው ያግኟቸው አላግኛቸው አያግኟቸው ትዝ አይለኝም ብቻ የእነሱን አድራሻ ሰጡ የት መኖሪያ አድራሻቸው እና በዛ መሰረተኛ ታክሲ ይዘን እዛ ድረስ ሄደንወደነሱ ጋ ወደ እነሱ መኖሪያ ቤት ሄድን ይታይ ጀርመን ለመጀመሪያ ጊዜ ነው ስንወጣርስታይም ትራብልር ከሀገር ወጣችሁ በጣም ረጎበሶች ነን ያስመሰግነና አዎ አይኑ ሞክራቸኋል እና እና ስንደርስ ለካ የመኢሶኖች ቦታ ነው ያን ያዘጋጅት እነ ዶክተር ደረጀ አለማየው ነው እነሱ ነበሩና እነሱ ወደሚኖሩበት ቦታ ነው ታክሲው የወሰደ። እና በልውረዱ አድርሻቸው አለው እዚህ ውስጥ ናቸው ሄደሱ እሺ ብለን ወደ ቢልዲንጉ ሄደን ህንፃው ሄደን ስም ምናምን ስንፈልግ አንድ አራት ኢትዮጵያን ሴቶች ወረዱ ከኤሌቬተር ውስጥ እና ግራ ገባቸውና አዩ አንተዋወቅም አበሻ አበሻ ኢትዮጵያ ምናምን ተባባል ኬት መጣችሁ ከሀገር ቤት ኬክ አገር ቤት በቃ ምን እንደሆን ነገር ናቸው በጣም በቃ ደሳ ላይቸው እና ይዞን እንደገና ወደ ላይ ሄዱና የሚሰባሰቡባት ክፍል ውስጥ ወሰዱን እዛ ሁሉም ተሰባስበው መጡና እዛ አገኙን አብዛኞቹ መኢሶኖች ናቸው ሁሉም መኢሶኖች ናቸው እዛ ቦታ ላይ የነበሩት ማለት አዎ እና ሲሉ እኛ መኢሶኖች ደግሞ በዛን ጊዜ ከኢሃፓ ጋር ስለተከፋፈሉ ስለተለያዩ ወርልድ ዋይድ ኢትዮጵያን ስቱደንስ ዩኒየን ዩኒየን ነው እና እኛ የመጣ ነው አልናቸው እሺ ያሉ ግን ተሰባሰቡና ትንሽ እንወያይ ረፍ በሉ አሉ ቁርስ እናብላቸዋሉን እና ቁርስ እያበሉን ጥያቄ በጣም ተጠራሩና ትዝለኛል ዶክተር ሀይል ራሱ ሮጦ መጣ ያወጣ ነው መግለጫ ነበር በዛ ከሀገር ቤት ከመነሳታችን በፊት በዛ ላይ ያሏቸውን አንዳንድ ጥያቄዎች ጠየቁን ጥሩ መልካም ግን አሁን እኛ የፌዴሬሽን እንግዲህ እናውቃለን ልዩነቱም እንደነበር ብዙ ለመስጠት አልፈለግንም ፍላጎት ነው በግንኙነት ደረጃ ከፌዴሬሽኑ ጋር ነነኛ የነበር ነው እና ግን ኋላ እነሱ ምግዜር ደውሎ ነገሯቸው የውዙአ ወኪሎች መጥተኛ ጋ ነው ያሉት ባሏቸው ነኛም ስታንደርድ ሮ እና ወደ እነሱ ሄድን ወደ ጋባዦቻችሁ ሄዳችሁ እነማን ነበሩ ላልከው በአብዛኛው ጀርመኒ ውስጥ ጠንካራ የነበረው የመኢሶን ክንፍ ነው እነሱ ናቸው የነበሩት የአፓዎቹም ደግሞ በዚህ በኩል የነበሩት እያሱ ያኔ ከአልጄሪያ ምናምን የሚመጡት እነገዛኝ እንዳለ ሌሎቹ ከተለያዩ የአውሮፓ መላኩ ተገኝ ከአምስተርዳም ነው የሚመጣው እና አበበች ከአሜሪካ ነው የመጣችው እና ስለዚህ በስብሰባው ላይ እኔ በስም ደረጃ አላስታውሳቸው እንጂ በቁጥር የያፓዎቹ ይበልጣሉ ዋና ዋና ታዋቂ ተሳታፊዎች ደግሞ በመይሶም በኩል ነበሩ ስብሰባው ሞቅ ያለ ነበር እናንተ ከዛበጣም ሞቅ ያለ ነው በጣም ታስታውቁምን ነበር እንደው በኋላ ቀጣይ ሁኔ ሁኔታ ማሳየት ይመች ከሆነ ልዩነቱን ዋናው ልዩነት እንግዲህ በመጀመሪያ ደረጃ ለአገር ቤቱ ሆም ፍሮንት ይባላል ለዛ ያለው ክብር በሁለቱም በኩል ሬሊ በጣም ሞቅ ያለ እና እኛ ወደ አንዱ ለመውሰድ ን የአንዱ ደጋፊ ለማድረግ ጠረ እና እኛ ስንነሳ የነበረው ጭብጨባ አዳራሹን ያቀልጠው ነበር ይሄ ደግሞ ለመጀመሪያ ከረጅም ጊዜ በኋላ ለመጀመሪያ ጊዜ መሆኑ ነው የአገር ቤቱ ደሌጌሽን ወኪል በእንደዚህ አይነት ስብሰባ ላይ ሲገኝ እና ከዛ ስብሰባው በሚጀመርም በሚከፈትበት ጊዜ አንደኛ በአብዮት ሁኔታው ትንተና ላይ መሰረታዊ ልዩነት ነበር በኢሃፓ በኩል ይቀርብ ኢሃፓ አልነበረም ኢሃፓ የሆነው በኩል በፌዴሬሽን ኦፊሻልስ ወይም ባለስልጣኖች በኩል ይቀርበው የነበረው ያ አብዮታዊ ሁኔታ ነው ግብታዊም ቢሆን አሁን እንግዲህ እነሱ የሚያውቋቸው ነገሮች አሉ ፓርቲው ተመስርቷል በዛን ጊዜ መኢሶኖችም ተደራጅተዋል የሀፓም ተደራጅተዋል ከመኢሶኖች በተለየ ደግሞ የሀፓ የጦር ክንፉር ቢያንስ ኤርትራ አስገብተዋል ለረንዳውም ወደ ትግራይ አሲንባም እና የሚሰጧቸው ትንተናዎች ይህን የራሳቸውን ድርጅታዊና ወታደራዊ ዝግጅትን የሚገልጹና የሚደግፉ ይሆናሉ የኢህፓው ወገን አብዮታዊ ሁኔታው ተሟልቷል አብዮቱን ለማስኬድ ይቻላል ይሄ በዛን ጊዜ ደግሞ ደርግ ስልጣኑን አልወሰድም ነበር ይሄ ኦገስት መጨረሻ ላይ ነውኦስት መጨረሻ ነው መስረመአሮፕላን ስላ ግን ያ ያል ይሄን ሁኔታ በቃ ወደ ቅልጥ ያለ አብዮታዊ ሁኔታ ውስጥኛን የሚያስገባና እኛ እንዲያውም ከህዝቡ ከአብዮቱ ወደኋላ የቀረነኛንንና በተፋጠነ ሁኔታ መደራጀትና ካስፈለገም በትጥቅ ትግሉ ህዝቡን ወደ ስልጣን ማድረስ ያስፈልጋል የሚል ነው ሶን በሚሆኑት ወይም የዩኒየኑ መሪዎቹ በኩል የሚቀርበው ደግሞ የለም ሁኔታው አልተሟላም ገና መደራጀትን ይጠይቃል ብዙ መማርን ይጠይቃል እና ከዛ አላ ነው መታጠቅ የሚመጣው እንጂ አሁን እንቃት መደራጀት እና መታጠቅ የሚል መፈክሩ ያኔም አለ እና አሁን መታጠቅ የሚለው እንዲያውም አደገኛ ተስፈንጣሪነት ጠመንጃ ነካሽነት ጠመንጃ ነካሽ የሚሉት ነገር ነበራቸው የሚል ነበር እና እንግዲህ ግልጽ ነበር በዛን ጊዜ እና የአገር ቤቱ የአዲስ አበባ ዩኒቨርሲቲ ተማሪዎቹ ማህበር ግልጽ አቋም በሁለቱ መሃል አልወሰደም ነበር ግን በብዙ ትንተናዎች እኛ ይዘነው የመጣ ነው ትንተና በፌዴሬሽኑ በኩል ከቀረበው ጋር በጣም ይቀራራራቢና ተመሳሳይ ነው ነበር አዎ እና ግን ትንሽ በተስተዋለ መንገድ ለመሄድ ተሞክሯል ያን ጊዜ የነበረውን ይሄ ነው የሚገልጸው እዛ ላይ ነው ነበር ለምሳሌ እንደዚህ ቁጭ ብሎ አሁን ከሰንጋተር አምስተርዳም የሚል የመላኩ ተገኝ መጽሐፍ ላይ ሀይሌ ፊዳ ያልተባረ ነገር አንስቶ ወረቀት አውጥቶ ይሄ እንደዚህ እንዲ የነበረውን ከናማረ ተግባሩ ጋር ጋንጋ ያደረጉትን እዛ ስብሰባ ላይ ምናምን የሚገልጽበት ነገር አለ። ያንን ሁኔታ ታስታውሰዋለ አንተ እኔ አሁን በተለይ ወደኋላ መለስ ብዬ ስመለከተው ክፋት ምናምን ነገር ያለበት ሳይሆን እንዲሁ በቃ የፖለቲካ መስመር ልዩነቶች የሚያመጧቸው መለያየቶች እና ለማሸነፍ የሚደረጉ ሙከራዎች ግን በቀናነት ሪሊ ሁሉም ለአገርና ለህዝብ አሳቢ ነበር ብዬ ነው እንጂ ካውንተር ሬቮሉሽን ወይ ጸረ አብዮት በመሆን ሁኔታውን ጠልብሶ ህዝብ ስልጣን እንዳያገኝ ለማድረግ የሚደረግ ሙከራ ምንም አልነበረ ግን በኔበኋላ ላይ ከተመጣ በኋላ ደርግን በመሶን ሂሳዊ ድጋፍ አረጋለሁ ካለ በኋላ ከያፓ ጋር ኮ የተፈጠረው ነገር በጣም ምልህ ደም የሚያፋስስና ለዛ ሁሉ ልቂት እንግዲህሆነ ነገር ነው ሬሌ አሁን እሱ ወደ ሌላ ሀይለኛ ነጥብ ነው የሚወስደሌላ ሄደው ግን ያውዚ ላይ ለማለት የምፈልገው ነገር አለ ሁለቱም ድርጅቶች እኔን እስከገባኝ አሁን እስከምረዳው ድረስ ለህዝብ መልካም አስተሳሰብ የነበራቸው ናቸው ለውጥ በሀገሪቱ እንዲመጣ የሚፈልጉ አገራችን እንድታድግ ህዝባችን ደግሞ እንዲበለጽግ የሚፈልጉ ነበሩ ግን በአካሄድ ተለያይተዋል ያ ልዩነታቸውን ባለመቻል በአገሪቱ ላይ ትልቅ ብዙ ጉዳት ደርሷል በተለይ ወጣቱ ትውልድ እንዲያልቁ ሆኗል እና ለዛ ሀላፊነት መውሰድ ያለባቸው ይመስለኛል አጥፍተናል ብሎ የኢትዮጵያን ህዝብ ይቅርታ መጠየቅ ተገቢ ነው እላለሁ መኢሶኖችን ማለት ነው ሁለቱ ኢሃፓን በኢሃፓም በመኢሶን ግን ኢሃፓ አንድ እርምጃ ቀድሟል አራተኛ ፕሌነም ብሎ በ1970 በፈረንጅ 77ባአ በኢትዮጵያ በፈረንጅ ወደ 78 79ጠ ላይ አራተኛ ፕሌንም አካሄደው በዚህ ነገር ላይ የከተማ ትጥቅ ትግልንም በማድረጉም እና አልተደረሰውም ይቅርታ ጠይቋል እንደዚህ አይነት ነገር በመኢሶ አሁን ባሉት አብዛኞቹ አሉ መሪዎቹ የነበሩ አሉ አሁንም በህይወት በዛ ላይ ከኢሃፓ ጋር ለመስማማት ባለመቻል ወይም ቀናውን መንገድ ባለመፈለግ ብቻ በጠላትነት ተፈራርጀው ይህን ያህል ጉዳት እንዲደርስ ማድረጋቸው የህዝቡ ትግል መስመሩን እንዲስት አስተዋጽኦ አድርገዋል እና በቀና በሙሉ ልብ የኢትዮጵያን ህዝብ ይቅርታ መጠየቅ የሚገባ ይመስለኛል እንግዲህ በጥፋተኝነት ሚዛን ላይ የምናስቀምጥ ሆነን ስንመጣ መኢሶን የደርግን አካሄድ በሚመለከት ኢትዮጵያ ውስጥ አብዮት ሊፈነዳ የሚችልበትን ነገር ከለውጡ በፊት በመገመት መብኩን ምናልባት የአልጄሪያ ቡድን ወይ የሀፓ ልጆች ሊገምቱት ነበረ ስፖንቴኒስ ያ ሪቮሉሽን በቅርብ ሊመጣ እንደሚችል የመሶን ደግሞ ፕሬዲክሽን እንግዲህ ገና በዚህ ሁኔታ ላይ ከ 1 አምስት ዓመት በኋላ ሊመጣ የሚችል ነው ነገር በሚል እንግዲህ ፖለቲካ ነባሪያዊውን ሁኔታ ተንትኖና አይቶ የመተርጎም ሁኔታ ያዛባቸው ነገሮች አሉ አንዳንዶች ሲሉት ደግሞ ስንመጣ ሁሉን ነገር ይሀፓ መልምሎ ጠበቀን ምን እናድርግ ያለን ብቸኛ ሀይል ያልተያዘ ሀይል ቢኖር ደርግ ብቻ ነው እሱን ደገፍ ነው አሉ እንዴት ደርግ መልሶ ባክፋይር አድርጎ ሊበላቸው እንደሚችል እንደው እነዛ የፖለቲካ ምሁራን አንብበዋል አውቀዋል የሚሉ ሰዎች መገመት አቃታቸው ትላል ምንም ሊገባኝ አይችልም አዲስ ክስተትም አይደለም በብዙ አገሮች የታየ ነውበግብፅ አይተነዋል በሱዳን አይተነዋል በጎረቤቶቻችን ማለ ኢቭን በሶማሊያ አይተነዋልሶማሊም እና ለምን እንደዛ አይነት ወታደር ስልጣን ሲይዝ በቃ ዴሞክራሲያዊ ሆኖ አሳትፎ ሀገሪቱን በዚህ ያስኬዳል የሚል አይነት ሂሳዊ ድጋፍ ነን ወታደርን በምን መንገድ በሂሳዊ ድጋፍ ሰጠ በጣም ህዝባዊ መንግስትን ህዝባዊ ጥያቄን ዲሞክራሲ ሊመልስ ይችላል ብለ ታምናለ የሚገርም ጥያቄ ነው በጣም ሪ እኔ እሱን እንደው ሌላ መድረክ ምንድነው ኒውትራል ሌላ መድረክ ገለልተኛ ይሁኑ ሰዎች አዘጋጅተው አሁንም ሪሊ በዚህ ነገር ላይ ውይይት ቢደረግ ቢገለጽ እኔ በጣም ጥሩ ይመስለኛልእንደዚይነትፈልገው አሁን አንዱም ለምሳሌ የካቲ ታቢዮት ላይ ሲባል አሁን እየሞከርኩ ነው እንግዲህ ከመሶንም አባላት ይሳፓም የነበሩ ሰዎችን አግኝቶ ልክ ልካሁ እንደዚህ ከአንተ ጋር እንደተወያየ ነው በዛን ጊዜ የእናንተ ዘመነኛ የነበሩ አሁን ሁሉ ነገሮች አልፈው ሀምሳ ዓመት ሆኖታል በሙሉ ተሸናፊዎች ናቸው በሌላ አቅጣጫ ስትመለከት ህዝብ አልቋል ወጣቶች በተለይ የአገሪቷ ክሬም የነበረው ወጣት ብዙ የተደከመበት ብዙ ያነበበ ብዙ ያወቀ ከምንም በላይ ደግሞ ለሀገሩ ፍጹም ፍቅር የነበረው ያ ወጣት እንዲሆናል አሁን ምንድን ነው ነገር ያንን ሁኔታስ በሚል ሂሳብ ከማወራረድና ከመበቃቀል አንጻር ሳይሆን በሌላ አቅጣጫ የአይነት ውይይት ይፈልጋል አንተም ዛሬ ትንሽ በደንብ ገደብ እያልከ ነው የተጫወትከው የተጫወት ነው ያው በተማሪው ላይ ብቻ እንድናተኩር ነው ምናልባት እንግዲህ ይሄ የተማሪ እንቅስቃሴ በኋላ ሲያልቅ የሄደው ነገር እንግዲህ አብዛኛው ተማሪ ወደ ሀፓ ሄዷል የተወሰነው ተማሪ ወደ መይሶን ሄዷል ይሄንን ነገር ሊሄዱ የወሰዳቸው ነገር በሚመለከት እናንተ ሊደርሽፕ ላይ ያላችሁ ሰዎች ለምሳሌ አሁን አንተ ወደ ሌላ ፖለቲካ ፓርቲ ገብታ ዋና ጻፊው አቶ አቦማ ወደ ሌላ ደግሞ እንግዲህ ወደ ብሔር ፖለቲካ ነገር ጋር ገብቷል በኋላ ሁሉም እንግዲህ የየራሱን ቴክ እየወሰደ ሄዷል ና ይህንን ነገር እንደው ልክ ለመሄድ ያን የትገምቱት ነበር ኮንግረስ ውስጥ የነበራችሁ አሁን አብራችሁ እንግዲህ አንተም አለ ዶክተር ሽመልስ ማዘንጋ አቦማ ምት የቀሩትም ከእናንተ ጋር የነበሩ በኋላ ተመሳት ነዋል ይሄ ብትትል እንዳይበተን ወደ አንድ አቅጣጫ ለመሄድ የሞከራችሁት ጥረት ነበር ብዙ ነገሮች ሲደርሱ ነው የምናያቸው እንጂ ከመገመት ማለት በተለይ የእያንዳንዳችንን ሚና እና ምን ለማድረግ እንደምንፈልግ ነገሮች ሲሆኑ ነው የምናውቀው ለምሳሌ እኔና አቦማ በሁለተኛ ደረጃ የአንድ ጥናት ቡድን ነበር በሁለተኛ ደረጃ ማለት ነው ውስጥ ኢነርኮር የውስጣዊ የመጀመሪያው አስኳል ሙሄ አለ ዛሬም በህይወት አለ በቀደም ላለመጥቀስ ሞክሬ ነበር አለ ወንድሜ ፈቃደ አለ የተሰዉ ሶስት እዮ ጠና ሴፉ ጠና በዛ በኩል አሉ ፈቃደ ብሩ ነው በዚህ እና ሙሄያል እኛ አንድ ቡድን ነበር አንድ ህዋስ ናችሁ ህዋስ ሆነን የተማሪውን እንቅስቃሴም እኔ እንግዲህ ፕሬዚደንት ሆኜ በእነሱ ድጋፍ ነው የምንሄደው በሌላ በኩል ደግሞ ይሄ ይደራረባል አቦማ አለ ደምሴ ተጫነ አሁን ተሰውቷል እሱም አለ ዶክተር ዲማ ዲማ ነጎ አሁን በረዝፍ ተወካዮች ምክር ቤት የውጭ ጉዳዮች እነሱ ደግሞ በዛ በኩል አሉ እና ስንሰራ ነበር እና በዛ ላይ ያለን በእኔ በኩል አቶ ብርሃኔ እያሱ የኢሃፕ ማዕከላዊ ኮሚቴ ራሻ የነበረ ለዚሁ ቶሎ ተመለሰ ከሱ ጋር ግንኙነት ተፈጠረ የኔ ቡድን እና መነጋገር ጀመርን ሳይ እንግዲህ እነሱም ይነግሩሃል ማን ማንን አሁን ለምሳሌ ለምን እንደሆነ አላውቅም መለስ ተክሌን እና አቦማ ምትኩን እንዳትመለምል ብሎ ሁለት መለስ ተክሌን ለምን አቦማ የአቋም ሽግሽግ ጋር ወደ ብሄር ወደ ኦነግ አደላ ለምን ያልኩ ብርሃኔ እያሱ ነው አይደለም ብርሃኔ እያሱ እሱ እሱም የትግራይ ሰው ነው የአድዋ ሰው ነው ለምሳሌ ለምን መለስን እንዳልመለምል አልነገረኝም ግን እኔ ያኔ የወሰድኩት በሱ በኩል ተይዟል በሚል ነው ብርሃኔ ራሱ ብርሃኔ ያሱ እሱን ይዞታል በሚል ነው እንጂ መለስ ተክሌ ደግሞ የትግራይ ብሄርተኛ ድርጅት ውስጥ ነበር ብያ ላምንም ለዛ መረጃ አላገኘሁም እንዲያው ይከብዳቸዋል ለነሱ ይከብዳቸዋል ማለት እንዴት ነው በጣም በቃ ጸረ የብሔር ፖለቲከኛ አይደለም ቢሆን ይከብዳቸዋል ማለት ሊገዙት ዲሲፕሊን ሊገዛው አይችል ይሆናል የእነሱ ዲሲፕሊን ላይገዛው የሚችል አሉ አንዳንድ ሰዎች ለድርጅት ችግር ፕሮግራም እና መለስ ኃይለኛ ነው የልቡን ይናገራል በዲስፕሊን ላይገጣ ለራሱ ለመሞቱ ምክንያት የሆነው በመጀመሪያው የደርግ እኛን መቶ አራት ኪሎ ግቢ በተደረገው ስብሰባ ላይ ኮኖሬል አጥናፉ አባተ ነበር ያን ቡድን ይዞ የመጣው እና ተማሪው በጩኸት አላሰማ ሲል አጥናፎ አባተ ሜጋፎኑን ከኔ ወስዶ ስማ የምትሰማ ስማ የማሰማተው ብሎ ሴ እንደገና ያ ተማሪውን አባሰው በጩኸት እንዲረብሽ እንደዛ አይደለም የምትቆጣጠረው ስብሰባን እንደገና እኔ ወሰድኩኝና ሜጋፎኑ ከሱ እንደምንም ተማሪዎቹን ለምኜ አረጋጋ ስጠኝ ሜጋፎኑን ብሎ መለስ በጣም ጠየቀኝ እኔ ደግሞ የእሱንም እርዳታ ፈልጋሉና ሰጠሁት እሱ እዛ ላይ የተናገረው ነገር አሁን ለምሳሌ እንግዲህስማን አጥራፉ አባተን ይሄ በወታደር ቋንቋ የተናገረ እና ጨፍጫፊነቱ ኖር በዳይነቱን እዚህም አምጥቶኛ ላይ ሊያደርግ ምናምን ብሎ ቂም ቋጠረ በቃ እዛ ላይ ይህን ሰው አስደነገጠው ማለት ነው እና ከዛ ብዙም አልቆየም ያዘው አሰሩት ኋላ እነ ከሌሎች የፖለቲካ ሀይሎች በተለይ ከነ ጀነራል ታደሰ ብሩ ጋር በአንድነት መለስን ወስዶ የገደሉት እና እኔ አሁን ወደዛ ታሪክ ውስጥ ለመግባት ሳይሆን መለስ ብዙ ጊዜ ቆይቷል እዛ ዩኒቨርሲቲ ውስጥ በጣም እንተዋወቃለን ከሱ ጋር ለመነጋገር ዘዴ ያስፈልጋል እንጂ በሀይል ይመጣል ብዙ ጊዜ ደግሞ ብዙ ጊዜ ታስሮ ተፈጥቷል ከነብራን መስቀል ከነዋልልኝ ከነጌታቸው ማሩ ከፍርማቸው ለማጋራ ስታወዳድረው መለስ ተክሌ ርዮት አለማዊ ብቃቱ ንባቡ እውቀቱ እንዶ ሚሊታንት ከሆነ ውጭ እስኪ እንዴት ትገልጸዋል ለወጣት ተመልካቸውፖለቲካል ሳይንስ ተማሪ ነው ያነባል ግራ ነው አንብቧል እንግዲህ በማወዳደር ደረጃ ሪሊ እንደዛ ነው አልችልም የእያንዳንዳቸው ክብደትአርቲኩሌት ነው ጥሩ ይናገራል ጥሩ ይጽፋል ይናገራል ይናገራል ይጽፋል አጣጭር ጽሁፎችን ይጽፍ ነበር እኔ ፕሬዚደንት የነበርኩ ጊዜ የስትረግል ኤዲተር ዋናው ኤዲተር እሱ ነው ነበ እና በኋላ እሱን ነው ያደርገው

አሁን ይለኛል በዛኛው ዲ ስትራግል ላይ እሱ የጻፈው ፓወር ቱ ፒፕል የሚል ርእስ አንቀጹን እሱ ነው የጻፈው መለስ እና ሀይለኛ ነው ደግሞ በ ቃላቶቹ ከበድበድ ያሉ ናቸው ወታደሩን እንዴት እንደገለጸው ከበድበድ ባለመንገድ ነው እና መለስ መለስ ዜናዊ በተለየ መለስ ተክሌን ስም እንዲወስድ ያደርገው የትግራይ ልጅ ስለሆነ ነው ወይስ እንደው ብቃቱን ንቃቱን እውቀቱን እሱን እንደው ሂሮ አድርጎ አይዲያል አድርጎ ወስዶትል ምናልባት ብዙ ሰዎች ከሚገምቱት እንግዲህ በላይ ስለ ለገሰ ዜናዊ እና መለስ ተክሌ ግንኙነታቸውን አውቃለሁ ለማለት ትችላለሁ ምክንያቱም እኔ ፕሬዚደንት ኦኜ ሪሊ ለእኔ መመረጥም መለስ ተክሌ ብዙ ሰርተዋል እና እኔ መለስ ብዙ ጊዜ አብረን ስድስት ኪሎ ካምፐስ ውስጥ እንገኛለን ለገሰ ዜናዊ መለስ ዜናዊ የሆነው ከአራት ኪሎ ይመጣል ሩቅ ቆሞ ይጠብቃል መለስን ለማግኘት እና ናና ሲለው ነው እንግዲህ ለገሰዘይጠራ እና መለስ ዜናዊ ለገሰ ዜናዊ መለስ ተክሌን ያደንቀው እንደነበረ አውቃለ ያደንቀዋል እንደ መሪው ተቀብለዋል ይታዘዝለታል እና በዛ ደረጃ እንግዲህ እና አሁን እዛ መለስ ተክሌ እውነተኛው ሲገደል ለሱም ዝክር ብሎም ይሁን ለራሱም ለመታወቅ በትግራይዎች ዘንድ መለስ ተክሌ በጣም ይታወቃል እና የእሱም ስም መውሰድ ለለገሰ ዜናዊ ትልቅ ነገር ነው ማለት የትግራይ ብሄርተኞችን ወይም የትግራይ ተማሪዎች ሮል ሞዴላቸው አድርገው የሚያስቡትን መለስ ተክሌን መውሰድ እንደዛ ነው እና አጥሩ ብለህኛል እንግዲህ ጋሽጌታቸው አሁን ቃለምልልሳችን በብዙ ደረጃ ላይ እንደ ጣሊያን ቡድን ነው በደንብ እየዘጋ የተጫወትከው በጣም ፎከስድ እንዲሆን ወደዚህ ጋር ብቻ ነው እንዲሆን ያደረቀው እኔም አላማ የሱ ነው አክ በየካቲት ግን ቀጥሎ ያለው በኋላ ጋሽጌታቸው ከዚህ ከተማሪ ዩኒቨርሲቲ ከዩኒቨርሲቲ ተማሪ ፕሬዚደንትነቱ በኋላ ሌላ ህይወት አለው የሚታወቅ የተነገረ እሱ ሌላ ጊዜ እንደው በሌላ ፕሮግራም ብታጫወተኝ ነው የሚሻለው አሁን ይሄ ነው ግን እንደ መግቢያ ኢንተርሉድ ወደዛ የሚወስደን የተማሪውን በማቆምበት ጊዜ ምንድን ነው የሆነው በቃለቀ የተማሪው እና ከእንግዲህ ህይወቴን ከዚህ በኋላ በተማሪው እንቅስቃሴ ላይ እንግዲህ በሚመለከት በጣም ጥሩ ፍሬሽ መረጃዎች ብዙ ቦታ ያልተደመጡ ያልታዩ ያልተሰሙ ነገሮች በሶስቱም ክፍል ውስጥ አዳዲስ ነገር ነገርህናል ምናልባት በሚቀጥለው እንግዲህ ጊዜ የሚኖር ቢሆን ከዛ በኋላ ፕሮፌሰር ጌታቸው በጋሻ ወደ ሄደ ዛፍ ያጣ ጉሬዛ አደኛ ያበረረው እንግዲህ ማቶነኝ እንደሆነ ተውል በለው እያለች በሜሪያር መዴ ዘፈን ወደዛ ህይወት የምንገባ ቢሆን ጥሩ ነው እንግዲህ የፖለቲካ ህይወቴ የተማሪው እንቅስቃሴ ወይም ፕሬዚደንት ፖኜ የወደ ፖለቲካ ድርጅት እያዘገመ ነው እንግዲህ የነበረ እሱን ለብቻው በ አንድ ልቅ ሰልፍ ኮንቴንድ ሆኖ በሚቀጥለው ፕሮግራማችን ከዛ በኋላ እንግዲህ በተማሪነት ህይወት ላይ ያዳበርከውን ህዝባዊ ተቃውሞ አቤታዊ አመለካከት የግራዘመ ማስተሳሰብ ቅድም እንዳልከው ዳቦ ለተራበ ስልጣን ለሰፊ ህዝብ ጤና ለሁሉ ትምህርት ለሁሉ የሚሉ ሀሳቦችን በሰላም ለማስተናገድ ሰዓትችን ተገዳ የገባባቸው ነገሮች እንግዲህ ወዴት እንደሆነ እነሱን እንወያያለን በሚቀጥለው ጊዜ ከጉዞ ቶሎ ትመጣለን እሁድ መለሳለሁድ ከተመለስ ከሚቀጥለው ሳምንት እንገናኛለን ጋሽ ጌታቸው ጥሩ የሆነ በጣም ቀለል ባለ ቋንቋ በጣም እንደዚህ ፍሬንድሊ በሆነ መንገድ ልክ የአንተን ዩኒቨርሲቲ ከአንተ ጋር በርሊን ሄጃለሁ ጠፍቷችሁ ታክሲ ውስጥ ስትገቡ አብሬ ሄጃለሁ ማርክ እያወጣችሁ ልክ መሶኖች ቤት ስትገቡ አራቱን ሴቶች ኤሌቬተር ጋር ስታገኝና አወራሪ ሁሉ ምስል ከሳች ነው ያንን እንዳየ በድጋሚ በጣም በፕሮግራሙ ተመልካቾች ስም ነው ብዙ ላመሰግን የምፈልገው ምክንያቱም ፈረንጆች ኤቭሪቲንግ ፍሮም ሲሆርስስ ማውዝ የሚሉት አለ ከባለቤቱ አፍ የሚሰሙትን ነው ሌሎች ስለ እንቅስቃሴ አንተን ተርጉመው የጻፉ ሰዎች ስለነበሩ ከባለቤቱ የተገኘው ነገር ብዙ ምላሽ ይሰጣቸዋል ጥሩ አድርጋ አብራርተዋል እጅግ እጅግ በጣም አድርገ የጋሽ በጣም አመሰግናለሁ እግዚአብሔር እንግዲህ መብርሃን ሰላም ትመልስህና በሚቀጥለው በደንብ እንገናኛለን አሁን አንተም ያው እዚህ ላይ ማጠናቀቅህን ለወጣቶቹ ተሰናበታቸውእና ፕሮግራማችንን በዚህ እናቀ አመሰግናለው ለራሴም አንዳንዴ አሁን በዚህ ባደረግናቸው ኢንተርቪዎች እኔ ተዘጋጅቻ አይደለም እየቀረብኩ ያለሁት አንተ በምትጠይቀኝና አንተ በምትመራኝ መንገድ ነው የሚሄደው ከዚህ የተረዳሁት ሁለት ነገሮችን ነው አንድ እውነትን የሆነውን ነገር እውነትን በምትናገርበት ጊዜ ማስታወሻም አያስፈልግ ነው የኖርከው ነው አዎ እና አንድ ይሄ ነው ሁለተኛው ያሳለፍነው የትግል ጉዞ በተለይ ሪሊ ለኔ ትልቁ የኢትዮጵያ ተማሪዎች እንቅስቃሴ ነው ካለምንም ጥቅም ፍላጎት ለህዝብ ከመቆርቆር እኔ አባቴ ብዙ መሬት ነበራቸው ለአንድ ቱዘቲ ብዬ የኔ አባት መሬት እንዲወሰድ ነው። ምን ሌላ ነገር ፍለጋ ነው ህዝብ ያግኘው ያመሬት ይካፈል ከሚል እና ሁሉም ሪሊ በዚህ በተማሪ እንቅስቃሴ ውስጥ ያለፍ ነው በቀና ልብ ለህዝባችን ነው ግቡን መጥቷል ወይ እሱ ከኛ ቁጥጥር ውጪ ነው እኛ ሀሳቡን አቅርበናል መንግስትን እኛ መሳሪያ ኖሮን አልገለበጥም መንግስትን የገለበጠው ሀይል ስላሴን ያወረደው ደርግ ነው እሳቸውን የገደለው ደርግ ነው ስልሳዎቹን የገደለው ደርግ ነው እኛንም የገደለን ደርግ ነው ነውሁሉም ነገር እንጃን የሚወቅሱበት ሰው ይገደል እና እንዲሁ ዝም ብለው የማይሆኑ ክሶችን የሚያደርጉ ሰዎችም እንዲሁ በቀን ልባቸውን ትንሽ ከፈት አድርገው ቢሰሙ በነገሩ ላይ ስንሳተፍ ከነበር ነው በይገርም መኢሶኖች አሁን ከዚህ ኛ የመጀመሪያው ኢንተርቪው በኋላ ለእኔ በቀጥታ በኢሜይል የተገናኙኛሉ በስልክ የተገናኙኛሉ ደስ ብሏቸው ጥሩ ነው ምናምን ብዬ አይደለ የተከራከር የተናገርኳቸው ነገሮች በቃ እነሱንም ቀስቅሷል እውነተኛው ነገር እና የሚታወስ ነው እና ምናልባት ለሁላችንም በራችንን ልባችንን ከፍተን ብንነጋገር በዛ በቂም በጠል መሄዱም ምንም ለማንም ምንም አያተርፍምበሽታ ነው ለአገርም አይጠቅምም የወደፊት ትውልድም እንዲማርበት አይረዳም ግን አሁን መቼም ልዩ ችግር ውስጥ ነው አገርና ህዝብ ያለው ግን ለሁሉም ነገር አሁን እናንተ እንደምታደርጉት በእንደዚህ እየተሰነደ መቀመጡ ምናልታሪክ መቀመጡ እሱ ነው ትልቁ ነገር ነው የሚሆነውእና ይህን ለዚህ በማድረግ ሪሊ እኔ ከልቤ አመሰግናለው በቀና መንፈስ ከሌሎች ከአድማጮችም የሚመጡ ሀሳቦች ካሉ እነሱንም ለመሱማእነሱን ሰብስቤ በሚቀጥለው በሱ ላይ እንትንላለን ሌላ ኩልኝ ያሉ ረዲ ቤር ይስጥልኝ አመሰግናለሁ ጋሽጌታቸው